ሰላም ሰላም ውድ ዩቲዩብ ተከታታዮቻችን እንዴት ናችሁልኝ? እኔ ፍቅር ጌመር ነኝ። ዛሬ በሚገርም ቪዲዮ መተናል። ዛሬ ማሳያችሁ ኮል ኦፍ ዲቲ ዋርዞን ኦን ሞባይል ነው። በሞባይል ተለቋል። ጌሙ እንዴት ነው ተወርዶ ታሳያችኋለሁ። እኔ አላወረድኩም ከእናንተ ሁሉ ማወርደው። እስከዛው ድረስ የቪዲዮን ትሬይለር አይተን እንመጣለን። ኮል ኦፍ ዲቲ ዋርዞን ኦን ሞባይል ማለት ነው። እስከዛው ድረስ ሰብስክራይብ ማድረግ እንዳይረሳ። ይመቻችሁ። ዩቲዩብ ቻናል ነው። እዚህ ጋር ተመጡና ፍቅር ጌመር ብላችሁ ሰርች ባሩ ላይ ተመጡና እዚህ ጋር መጣችሁ። ያው ፍቅር ጌመር ብላችሁ ሰርች ያላችሁ ያው አንደኛ ላይ ይመጣ የኔ ነው። እዛ ይመጣላችሁ ያለ 209 ሰብስክራይበር ያለው ነው። ትረኩታላችሁ። እዛ ሰብስክራይብ ታረጉና ከዛ ወደኔ አባውት ውስጥ ትገባላችሁ። ከዛ እዚህ ጋር ገብታችሁ የቴሌግራም ልክቷ አለች እዚህ ጋር ያለችውን አንድ ጊዜ ተነኳታላችሁ። እዛ በቃ ወደ እኔ ቴሌግራም ቻናል ከታችኋል። ጌሙንም የምታገኙት የዛው እኔ ቴሌግራም ቻናል ላይ ነው። ያው ከታችኋል ማለት ነው። ያው እንደምታዩት ነው እዚህ ጋር ፍለፊት ያለው ኮል ኦፍ ዲቲ ዋርዞን የሚለው ያው እዚህ ጋር ፍለፊት ያለው ነው። ከዛ እዚህ ጋር ያለችው ሊንክ እንነካታለን። እዚህ ጋር ያለችው ሊንክ እንነካታለን። እዚህ ጋር እነካናት አንድ ጊዜ። ከዛ በኋላ ጌሙን የምትወርዱበት ዌብሳይት ውስጥ ይከታችኋል። እዛ ወደ ታች ትወርዱና ያው እንደምታዩት ነው ዋርዞን ሞባይል ይላል። በአንድሮይድም በአይኦኤስም ማውረድ ትችላላችሁ። እዛ ወረድ ብላችሁ እዚህ ጋር ኮል ኦፍ ዲቲ ዋርዞን ሞባይል አፕ ይላል። ከዛ ትነኩታላችሁ አንዴ። ተነካችሁት በኋላ ያው ወደ ታች ወረድ ብላችሁ ድጋሚ ያንን እንትን ተነክቷላችሁ። ክሊክ አርጉ የሚለውን ወረደ ተሩና እንደቀደሙ አንድ ጊዜ ያው እዚህ ጋር ብዙ ጌሞች አሉ። አወራችሁ መጫፊው FIFA 23 ማለት እዚህ ጋር ተነኳታላችሁ። ያው እዚህ ጋር እንደለችሁን አንዴ ማለት ነው። ከዛ እንነካትና እንገባለን። ያው እዚህ ጋር ያወርዱ ይላል። እዛ እንዴ ነክተነኩታላችሁ። እዛ ኤክስ ትሉታላችሁ። እዛ ኮል ኦፍ ዲቲ ሞባይል አክሽን ሞዱም አለ እንትኑም አለ ያው እሱም ይመስልም አለ። እዛ በኋላ ያው ጌሙን የምታገኙት ያው እዚሁ ጋር ነው። ያው ዋርዞን ሞባይል ይላል። ያው እናንተ ከ እንትን ዩርካ ስትነኩት ዳውንሎድ አፕሊኬሽን የምትለዋን እዚህ ጋር ያለችውን ስትነኩት
ዩር ካንትሪ ምናምን ሊላችሁ ስለሚችል ቪፒኤን አብርታችሁ ከዛ ዳውንሎድ አፕሊኬት ልታላችሁ ያ እንደዚህ ጋር ኤክስ እንላለን። ከዛ ወደ ፕሌይ ስቶር ይወስዳችኋል። ያው ጌሙ እንደምታዩት ነው። አወርዳችሁ መጫወት ይችላልያችሁ። ቪዲዮ ከተመቻችሁ ላይክ ማድረግ እንዳይረሳ። ይመቻችሁ። ያው እንግዲህ የዛሬው ቪዲዮአችን ይሄን ይመስል ነበር። ቪዲዮ እንደሚመቻችሁ አልጠራጠርም። ቪዲዮ ከተመቻችሁ ላይክ ማድረግ እንዳይረሳ። ያው ቲክቶክ ላይ የምታዩኝ ፎሎ ማድረግ እንዳይረሳ። ይመቻችሁ። ዋጀመረ ዋጀመረ ዋጀመረ